ሰላም ውድ የአድናቆት ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ማይክሮሶፍት ኤክሴል ላይ ብታውቋቸው በጣም የሚጠቅሟችሁን ወደ አምስት የሚጠጉ ነገሮችን አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ ሰብስክራይብ፣ እንደዚሁም ይህም ቪዲዮ ላይክ በማድረግ ብትጀምሩ አዳዲስ ቪዲዮ ስለቅቶሎ ይደርሳችኋል፣ ቻናሉን ትደግፋላችሁ። አሁን ወደ ዛሬው እንሄዳለን። መጀመሪያ የምናየው ምንድን ነው? ለምሳሌ እዚህ ጋር የምትመለከቱት የስም ዝርዝር አለ። እንደዚሁም እናንተ ጋር የተለያየ ነገሮች ሊሆኑ ይችላሉ። እነዚህን ከዛ አሁን ሁለት ቦታ ማድረግ ነው የፈለግኩት ወይም ስፕሊት ላደርጋቸው ነው የፈለግኩት ማለት ነው። ስለዚህ ምንድን ነው የምናደርገው? እንመርጠዋለን መጀመሪያ ሙሉ። ብዙ ከሆነባችሁ ደግሞ ወደታች ለመምረጥ ኮንትሮል ሺፍት እና ወደታች የሚያመለክተውን ቀስ ስትነኩ አጠቃላይ ይመርጥላችኋል። ግልጽ እንዲሆንላችሁ ላሳያችሁ ምን እንዳልኩን። ኮንትሮል እዚህ አለ፣ ከዛ ሺፍት እዚህ አለ። እቺ ቀስቷን ስትነኩ ከዛ አጠቃላይ ወደታች ይመርጥላችኋል ማለት ነው። አሁን ግን ትንሽዬ ስለሆነች እንደዚህም ልመርጣት እችላለሁ። በመቀጠል ከላይ ዳታ የሚል አለ፣ እዚህ ጋር ነው የምመጣው። ዳታ ጋር ከመጣው በኋላ ቴክስት ቱ ኮለምን ይላል። ይሄ መጀመሪያው እዚህ ላይ ክሊክ አደርግበታለሁ፣ ከዛ ወደዚህ ያመጣኛል። የመጀመሪያዋን ዲሊሚትድ የምትለዋን ትመርጣላችሁ። ከዛ ዝች ጋር ኔክስት ነው የምትሉት። ይህን ስታደርጉ አሁን በምንድን ነው የምለይላችሁ ይላል። አሁን ይሄ አሌክስ ስም የጻፍ ነው፣ እኛ በምንድን ነው ስፔስ ነው መሀል ላይ ያለው። ስለዚህ ኮማ የለንም፣ ስፔስ ነው ያለን። ይህን ላጥፋውና ስፔስ የምትለዋን እመርጣለሁ። ከዛ በኋላ ኔክስት ልበለው። እንደዚህ ነው ማስቀምጥልህ ይለኛል። ከዛ ዝች ጋር መጥቼ ፊኒሽ እለዋለሁ። በቀጥታ እንደምታዩት ለይቶ ለየብቻ አስቀምጦልኛል፣ ሁለቱም በትኖልኝ ማለት ነው። በተመሳሳይ ደግሞ እዚህ ጋር ለምሳሌ ላሳያችሁ፣ ሌላ ነገር ጽፌ ለምሳሌ ስለሆነ አሁን ሁለቱ በቂ ናቸው። ትንሽ ሰፋ ላርጋትና ኢትዮጵያ ይላል። ከዛ ኮማ ተደርጎ አዲስ አበባ ኢትዮጵያ፣ ይሄም አዳማ። አሁን ይህንን ልለያቸው ፈልጌያለሁ፣ ስለዚህ እመርጠዋለሁ ይህንንም። ከዛ ዳታ፣ በመቀጠል ቴክስቱ ኮለመን፣ ይሄኛው ባለበት ነው እዚኛው ጋር የምታደርጉት። ኔክስት እንበለው። አሁን ግን የሚለይልን እንደምታዩት በኮማን የተቀመጠው፣ ስለዚህ ኮማ የሚለው ላይ እናደርጋለን። ስፔሱ አያስፈልገንም ማለት ነው። ከዛ ኔክስት እንበለው። አሁን ጨርሰናል። እዚች ጋር ፊኒሽ እንለዋለን። እንደምታዩት ኢትዮጵያ ኢትዮጵያ እዚህ ነው። ከዛ ደግሞ አዲስ አበባ የሚለው እና አዳማ የሚለውን እዚህ ጋር ለይቶ አስቀምጦልናል። ስለዚህ ጊዜያችሁን ለመቆጠብ በዚህ መንገድ ስፕሊት እያደረጋችሁ መጠቀም ይቻላል። ሁለተኛው ደግሞ ምንድን ነው? ለምሳሌ እዚህ ጋር የምታዩት አለ ዴስክቶፕ፣ ላፕቶፕ፣ ቻርጀር እያልኩ እየጻፍኩኝ ነበረ። ወደ ታችም ግን እነዚህ ነገሮች መቀጠል ፈልጌያለሁ። ለምሳሌ አዲስ የሽያጭ ባለሙያ ቢኖርና እንደዚህ ሰለሞን ብዬ ልጻፈው። ከዛ ከላይ ካሉት ውስጥ እንዲያስመርጠኝ ከፈለኩ እንዳለ ስሞቹ ምን ምን እንዳሉ ክሊክ አደርጋለሁ እዚህ ጋር መጀመሪያ። በመቀጠል አልት እና ወደ ታች የሚያመለክተውን ቀስት ነካለሁ። ግር ካላችሁ ግን እዚህ ጋር እንመለስና እንዲያው አልት ማለት እቺ ነች። ከዛ ወደ ታች የሚያመለክተው ቀስት ደግሞ ይሄ ነው። ሁለቱን የነካሁት። ስለዚህ በድጋሚ አሁን እዚች ጋር ልምጣና አልት፣ ከዛ ወደ ታች የሚያመለክተውን ቀስት ስነካ እንዳለ ዘርዝሮልኛል ከላይ ያሉትን ነገሮች ማለት ነው። ራም ከፈለኩ አሁን ራም ብል ራምን ያስገባል። እዚህ ጋር ክሊክ ላድርግ። አሁንም አልት ወደ ታች የሚያመለክተውን ቀስት ብነካ ደግሞ ቻርጀር ከሆነ ቻርጀር፣ ዴስክቶፕ ከፈለከው ይህን ክሊክ ባደርግ ዴስክቶፕ ብሎ ወዲያው ያስገባልኛል ማለት ነው። እዚህ ጋር ደግሞ የቦታ ዝርዝሮች አሉ። ክሊክ ላድርግ አሁን ከስር። በመቀጠል አልት እና ወደ ታች የሚያመለክተውን ቀስት ልንካ። እንደምታዩት እንደ ድሮፕ ዳውን ሊስት አምጥቶልኛል። ከዛ አዲስ አበባ ከሆነ አዲስ አበባ፣ እዚህ ጋርም ልምጣ። አልት ወደ ታች የሚያመለክተውን ቀስት፣ መቀሌ ከሆነ መቀሌ። እንዲህ እያደረጋችሁ መጠቀም ትችላላችሁ። ሌላው ኤክሴል ላይ በጣም የሚጠቅማችሁ ደግሞ ምንድነው ድሮፕ ዳውን ሊስት ማዘጋጀት ነው። እሱን ለማዘጋጀት ምንድነው የምታደርጉት? ለምሳሌ የፈለጋችሁት ለዚኛው ከሆነ እዚኛው ጋር ላለ አይተሞቹ ነው የፈለግኩት። ስለዚህ ይህንን እንዳጠቃላይ እስከታች መርጠዋለሁ፣ እስከዚህ ማለት ነው። እነዚህ ለሳምፕል የጻፍኳቸው ስለነበሩ አሁን ማጥፋት እንችላለን። ልመለስና ወርታች ልምረጠው ወይም ኮንትሮል ሺፍት እና ወርታች የሚያመለክተውን ቀስት መርጬ በአጠቃላይ ይህንን መረጠልኝ። ከዛ በኋላ ዳታ የሚለው ጋር ነው የምመጣው። በመቀጠል አሁንም ዝቅ ስትሉ እዚች ጋር ዳታ ቫሊዴሽን የምትላለች፣ ቀስቷን ስነኩ የተለያዩ ዝርዝሮች ያመጣል። እኛውን የፈለግነው ዳታ ቫሊዴሽን የሚለውን ነው። ስለዚህ እሱ ላይ ክሊክ አድርጋለሁ። በመቀጠል እዚህ ከመጣችሁ በኋላ ኤኒ ቫሊዩ ነው የሚለው በዲፎልቱ። እቺን ግን ቀስቷን ትነኩና ሊስት የምትለዋን ትነካላችሁ ማለት ነው። ስለዚህ ሊስትን ትነካላችሁ። ከዛ በኋላ ሶርሳችሁ የትኛው ነው ይላችኋል። ታይፕ ማድረግ ይቻላል ወይም ይሄን ይዞ መሄድ ይቻላል። መጻፍ ከፈለጋችሁ እዚህ ጋር በእንትን ነው የምጽፉት። ለምሳሌ ዴስክቶፕ ብዬ እንደዚህ ጻፍኩኝ።
كذا كوما نكالو لابتوب على اهونم كوما كذا شارجر على زيغا كوما رام على ليلو دغغ موشنو كزي وجي يلم مالتنو سلازي زي مير كالفلغاچو اندزي مانوالي مصاف يتشال كذا هي النغر اوكي تمطالاچو مالتنو اندمتايو تاون دروب داون ليس اسغمطوال اهون تشين كاستون بنكات ያማረጠኛል ላፕቶፕ ማረክ ይችላል እንደዚህ ያረጋጁ ተቀይራላችሁ ራም ከፈለኩ ራም አድርጓለሁ ማለት ነው በተመሳሳይ ስሞቹ ጋር ማዘጋጀት እንደዚሁ ትችላላችሁ ማለት ነው አንድ አይነት ስቴፕ ስለሆነ ይሄኛው መደጋገም አያስፈልግም ዋናው ግን ድሮፕ ዳውን ሊስት አንድ ጊዜ እንዲካዘጋጃችሁ በጣም ለመምረጥ ያግዛችኋል ማለት ነው ሌላው ድሮፕ ዳውን ሊስት ማስገቢያ መንገድ ደግሞ ምንድነው ለምሳሌ ላሳያችሁ እዚህ ጋር ጽፌ አስቀምጨዋለሁ እነዚህ ናቸው እየተደጋገሙ መጠቀማቸው ስለዚህ ለምሳሌ ይሄን ነገር እንደዚህ ሙሉ ላጥፎ ምንም ነገር የለኝም ከዛ ባዶ ካርጋችሁት በኋላ አንደኛ ኮንትሮል ሺፍት ብላችሁ ወርታች የሚያመለክተውን ቀስት በመንካት ሙሉ መምረጥ ይቻላል ካልሆነ ደግሞ እንደዚህ ወረድ አርጋችሁ ትርፍም መምረጥ ትችላላችሁ እነዚህ ሁሉ ፎርማት ማድረግም ከፈለጋችሁ ማለት ነው ከዛ ዳታ ጋር ትሄዳላችሁ በመቀጠል እዚች ጋር እንምጣ አሁንም ዳታ ቫሊዴሽናችን ጋር እንደምታውቁት ዳታ ቫሊዴሽን ትላለች ኤኒ ቫልዩ የሚለውን ወደ ሊስት እንቀይረዋለን አሁንም እነዚህ ነገሮች እንደዚሁ እንደበሩ ነው መተዋቸው ወይም ቲክ እንደተደረጉ ቀድም አሁን ታይፕ ነበር ያደረግነው ከመጽሐፍ ወይም ደግሞ ጽፈን ነበር አሁን ግን መጻፍ አልፈለኩም ስለዚህ ቺን ልንካት ኬት ነው መታመጣው ይለኛል ቀድም ያሳዩዋችሁ ቺን ነው መጠቀም የፈለኩት እንዳለ መርጣታል ነው ከዛ ቀስቷን መንካት ነው ከዛ በኋላ እንደምታዩት በሪፈረንስ አስቀምጦልኛል እዚህ ጋር ኦኬ ለዋሉ አሁን ተመልሰን ቼክ እናድርገው ባዶ ነው ነገር ግን ድሮፕ ዳውን ሊስት አለ ቺንካስቶን በነካታው ዝርዝሩ አለ ማለት ነው ላፕቶፕ ሆነ ላፕቶፕ እዚህ ጋር መጣለው እንደዚህ ያረጋችሁ የምትፈልጓት ነገር ማስገባት ትችላላችሁ አሁን ይሄን ብዙ ጊዜ አታችሁታል በያስባለሁ ወጾታ ለመጻፍ ወይም ወንድ ሴት ይያደል የተለያየ ነገሮች እንደዚህ ለመምረጫነት እናዘጋጅበት ነው ስለዚህ እናንተም ፈልጋችሁት ነገር በዚህ መልክ ማዘጋጀት ትችላላችሁ ማለት ነው ወርታችን ብትወሩ እንደምታዩ ተቀምጧል ሙሉ ፎርማት ስላደረኩት ማለት ነው አራተኛው ደግሞ ምንድነው ለምሳሌ ዝቅ ልበልና እዚህ ጋር ላሳያችሁ ይሄ እንትን አለ ይሄን ከመረጣችሁት በኋላ በአንድ ጊዜ ዳታችሁ ላይ ብዙ ነገር ማግኘት ይቻላል ለምሳሌ መረጥኩት እንደዚህ ከዛ በኋላ ሾርትከት ከፈለጋችሁ ኮንትሮል እና ኪውን መንካት ትችላላችሁ ወይም ኪው ካናሊሲስ እንዲመጣላችሁ ማለት ነው እንደምታዩት ኪው ካናሊሲስ ትላለች ለዋ ላይ ከዛችን ክሊክ ብታደርጉባት በጣም ሰፊ አማራጭ አለ አሁን ፎርማቲንግ ጋር ነው ያለሁት ለምሳሌ እንዲታያችሁ ይሄን ወርታችሁ ትንሽ እንደዚህ ባረገው የተሻለ ነው እዚህ አካባቢ ባረገው የተሻለ ይታያል መረጥኩት ከዛ ኪው ካናሊሲስን ልንካ አሁን ዳታ ባር ጋር እንደምታዩት ወዲያው ዳታ ባር አስገብቶልኛል ማለት ነው ትልልቆቹ አሁን ያጎ 85000 ነው ሙሉ ነው እንደምታዩት በሰማይ ያድርጎልኛል ጠጋ ባረገው በከለር ይለይላችኋል አይከን ከፈልጋችሁ እንደምታዩት ከፍተኛ እንትን ያላችሁ ቀስቱ ወደ ላይ ያመለከተ ነው ባረንጓዴ ቢጫ ደግሞ መካከለኛ ነው ቀይ ደግሞ ትንንሾቹ ናቸው ማለት ነው ስለዚህ አሁን እዚህ ላይ ይሄን ክሊክ ብታረጉበት ያስገባላችኋል እዚህ ጋር ደግሞ እንደምታዩት በእንትንም ያመጣላችኋል ማለት ነው በእንደ ኮንዲሽናል ፎርማቲንግ አድርጉ ትልልቆቹን ቀያርጓል ከለር መቀየር ትችላላችሁ ከነዚህ በተጨማሪ ደግሞ ቻርት ከፈልጋችሁ ቻርት የሚለውን መንካት ነው ለምሳሌ ክለስተር ቻርት ወዲያው መስራት ይቻላል እዚህ ጋር እንደምታዩት ፓይ ቻርት ከፈልጋችሁ ፓይ ቻርት አሁን ክሊክ ባረግበት ወዲያው ፓይ ቻርት አስገባልኝ የዚህን ዳታ ማለት ነው ዲሊት ላርገውና አሁን ምንም መለስ እዚህ ጋር እንምጣ ቶታል ከፈልጋችሁ ድምር ከፈልጋችሁ እንደምታዩት ሰም ያስቀምጥላችኋል ከስር እንዳለ ካልኩሌት አድርጉ ማለት ነው አቨሬጅ ከፈልጋችሁ አቨሬጅ ይሰራላችኋል ካውንት ብዛታቸው ቁጥሩ 6 እንደሆነ ነግሮኛል ፐርሰንቴጅ ኦፍ ቶታልም ይሰራላችኋል ማለት ነው ራኒንግ ቶታል እዚህ ያለ ወደ ጎንም ከፈልጋችሁ እንደምታዩት ቀደም ይሄኛው ሰም ወደ ታች ነው እንደምታዩት ሮ ላይ ነው ያለው ይሄ ደግሞ በኮለመን በኩል ነው የሚያስቀምጥላችሁ ቴብል ከፈልጋችሁ ቴብል የሚለው መንካት ነው ከዛውን ይሄን ክሊክ ባረግበት ወዲያው እቺን ነገር ወደ ቴብል ይቀይራታል ኮንትሮል ዜድ ልመልበልና ልመልስ ነው አሁን ስላልፈለኩ ቴብሉ እናንተ ግን ቴብል ይያላችሁ እዚህ ጋር የተለያየ ቴብል ማስገባት ይቻላል ስፓርክ ላይኖችም አሉላችሁ ማለት ነው ከዚህ በፊትም ስፓርክ ላይን ላይ ሰፋ አድርጌ ቪዲዮዎችን ሰርቼላችሁ ነበር እንደምታዩት ስፓርክ ላይን ማለት እነዚህ ናቸው እነዚህን እየተከማቹ ማስገባት ይቻላል ለምሳሌ ቻርት ላይ አርገነው እንውጣ ክለስተር ቻርት መረጥኩኝ እንደምታዩት በሰከንዶች ውስጥ እንደዚህ ቻርት ማዘጋጀትም ትችላላችሁ ማለት ነው ሌላው በጣም ወሳኝ ነገር ደግሞ ምንድነው ፍሊተር ነው አሁን ብዙ ዳታ ይኖራችኋል በተለይ አሁን ዳታችሁን ክሊን በመታደርጉ ጊዜ የምትፈልጓትን ነገር ብቻ ስፔሲፊክ ያረጋችሁ ማውጣት ይቻላል
ለምሳሌ ከዙሉ ዳታ ውስጥ ነው የፈለኩት የዲስክቶፕን ብቻ ከሆነ በየሀገሩ ያለውን ሽያጭ ምን ያህል መጣ የሚለውን ዳታስ የዲስክቶፕን ብቻ ከፈለኩኝ መጀመሪያ እንደዚህ ዲስክቶፕ ብዬ ልጻፍ የእሱን ዳታ ስለፈለኩ ማለት ነው ከዛ በኋላ ደስ ያላችሁ ቦታ ላይ ወይም ፍሊተር ያደረጋችሁት ነገር እንዲቀመጥ የፈለጋችሁት ቦታ ላይ ክሊክ ታደርጋላችሁ በመቀጠል ኢዝ ኢኳል ቱ ወይም እኩል ይሆናል ምልክት ትጽፋላችሁ ማለት ነው ከዛ ፍሊተር ነው የምትሉት ፍሊተር ብላችሁ መጻፍ ስትጀምሩ ራሱ ሪከመንድ ያደርጋችኋል እዚህ ጋር የመጀመሪያውን የፍሊተር የሚለው ክሊክ አደርግበታለሁ ከዛ በኋላ አሬውን ስጠኝ ይለኛል አሁን ከዚህ ውስጥ ነው እንዳለ የምንመርጥለት ማለት ነው ዳታችንን ሄዲንጉን አትመርጡ ከስር ያለው እንዳለ ይሄ ነው አሁን የኛ እንትናችን እስከዚህ ልውሰደው ይሄ ለሳምፕል ያስገባው ስለነበር ነው አሁን እስከዚህ ያለውን ብቻ ነው የምፈልገው ይሄን ካስገባችሁ በኋላ ኮማ ትነካላችሁ ኮማ ስትነኩ ኢንክሉድ ይላል ወይም እማካተትላችሁ ማንን ነው ይላል ነው አሁን የፈለግነውኛ ዲስክቶፕ ነው ዲስክቶፕ ደግሞ ያለው እዚህ ዝርዝር ውስጥ ነው ስለዚህ እቺን በአጠቃላይ ወርታችን መርጣታለን እንደዚህ ማለት ነው አሁን ይሄን መርጫለሁ ከመረጥኩ በኋላ ከነዚህ ውስጥ ግን የፈለኩት ምንድነው ዲስክቶፕ ነው ስለዚህ ኢዝ ኢኳል ቱ ምልክት ወይም እኩል ይሆናል ምልክት እዚች ጋር ክሊክ ታደርጉና ታስገባላችሁ እንደምታዩት እኩል ይሆናል ምልክት አስገብቻለሁ ከማጋ ነው እኩል የሚሆነው ከዚህ ጋር ካለው ዲስክቶፕ ብላችሁ መጻፍ ይቻላል ካልሆነ ደግሞ ጥላው ላይ መታችሁ እንደዚህ ክሊክ ልታደርጉበት ትችላላችሁ ጂ1 ብሎታል እንደምታዩት ጂ ላይ ስለሚገኝ ነው ከዛ በኋላ ቀነፋችሁን ተዘጋላችሁ ፎርሙላችን አሁን ይሄ ነው ማለት ነው ከዛ ኢንተር ልበለው እንደምታዩት በአጠቃላይ የዲስክቶፕ ዳታ ብቻ ነው የመጣው ሌሎች የሉም ዲስክቶፕ የሸጡ ሰዎች እና ማን እንደሆኑ መጥተዋል በተመሳሳይ ብዛታቸው መጥተዋል ዋጋቸው መጥተዋል ማለት ነው እዚህ ጋር ደግሞ የተሸጡበት ሀገርም መጥተዋል ማለት ነው ስለዚህ እንዲህ ያደረጋችሁ ዳታችሁን ፍሊተር ማድረግ ትችላላችሁ ማለት ነው በጣም በቀላሉ ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበር ቪዲዮውን ኮድራችሁትና በቀጣይም እንደ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይሄን ቪዲዮ ላይክ በማድረግ እንደዚሁም ኮሜንት ላይ የተለያዩ ነገሮችን በመጻፍ አሳውቁኝ ከላይ ኢንዲስክሪን ላይ የምትመለከቷቸውን ቪዲዮዎች አሉ እነሱን ታዩጋብስኳችሁ አመሰግናለሁ በጣም ቻው